በስምአብ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አቡነ ዮሐንስ አፈወርቅ የዓለም ሁሉ መምህር የሆነ ቅዱስ ዮሐንስ አፈወርቅ ሀገሩ ግሪክ ሲሆን አባቱ አስፋኒዶስ ወታደር ነበር እናቱ አትናሲያም እንዲማርላት አቴና ገባችሁ እሱም በሚገባ ተምሮ አድጎ እነ ቅዱስ ባስሊዮስ በት ገዳም ገባ በዚያም ሳለ አባትህ ሞተ ብለው ቢነግሩት ሄዶ የአባቱን ንብረት በሙሉ ሸጦ ለድሆች ሰጥቶ ወደ ገዳሙ ተመልሶ በታላቅ ተጋድሎ መኖር ጀመረ በላአኩም ተገልጦለት ታየውና አይዞሀት ትፍራ በርታ አሁን የአንጾኪያው ሊቀ ጳጳስ አቡነ ወደ አንተ ይመጣል ብሎት ተሰወረ መልአኩ ለሊቀ ጳጳሱም ተገልጦ ዮሐንስን ዳንኤል ሀዲስ ብለህ አውጣለት ብሎታል እሱም አመንኩሶት ስሙን አውጥቶለታል ቅዱስ ዮሐንስ አፈወርቅ ምግብ ሲመገብ ገብሱን ከና አሰሩ ይመገብ ነበር እንጂ የላሜ ጣፈጠ ቀምሶ አያውቅም የቁስ ጥንጥንያው ሊቀጳጳስ ሲያርፍ በምትኩ ቅዱስ ዮሐንስ አፈወርቅ በ397 ዓ ም ተሾመ በዚህ ጊዜ የነበረው ንጉሥ አርቃዲዎስ ከዮሐንስ አንደበት የሃይማኖትን ነገር ይማር ነበርና አንድ ቀን ንጉሱ በወንጌል ላይ ስለመቤታችን የተጻፈውን ጌታችንን እስክትወልድ ድረስ አላውቀትም የሚለውን ንባብ ትርጉሙን አስፍቶና አብራርቶ ሲያስተምረው ንጉሱ ማምኖ ተደሰተ በዚህም ጊዜ የመቤታችን ስዕል በሰው አንደበት ሶስት ጊዜ ዮሐንስ አፈወርቅ ዮሐንስ አፈወርቅ ዮሐንስ አፈወርቅ ብላ ስጠራው እሱም ሲመልስላት በተራው ሶስት ጊዜ ሰግድ ለኪ ሰግድ ለኪ ሰግድ ለኪ በማለት አመስግኖ ሰግዶላታል ይህም በተአምረ ማርያም መግቢያ ላይ ተመዝግቦ ተአምሯ ሲነበብ ምእመናን እንደ ዮሐንስ አፈወርቅ እሰግድ ለኪ ይሏታል አንድ ቀን ዮሐንስ አፈወርቅ አንዲት ህጻን ልጅን ክርስትና ሊያስነሳ ሲሄድ መልአከ ሞት ደግሞ ህጻኗን ሊቀስፍ ሲሄድ በመንገድ ላይ ተገናኙና ዮሐንስ ወዴት ትሄዳለህ አለው መልአከ ሞቱም ህጻኗን በሞት ቅሰፍተ ብዬ ኬ ይልቅ ስፍዬ ሄድኩ ነው አለው ዮሐንስም ሳትጠመቅና ልጅነትን ሳታገኝ እንዳትቀስፋት እስካ ጠምቃትም ድረስ እንዳትንቀሳቀስ ብሎ በስልጣነ ክህነቱ አስሮት ሄደና ህጻኗን ካጠመቃት በኋላ እረስቶት በሌላ መንገድ ተመለሰ መልአከ ሞቱም በዮሐንስ ስልጣነ ክህነት ታስሮ አስር አመት እንደቆመ ቆይቷል ከአስር አመት በኋላ ዮሐንስ በዚያ መንገድ ሲያልፍ መልአከ ሞትን ቆመው ሲያየው ለምን ጉዳይ ቆመሃል አለው መልአከ የዛሬ አስር አመት አንተ ስትሄድ እንዳትንቀሳቀስ ስላልከኝ ስልጣንህ እንደ ሰንስለት አስሮ ይዞኛል ቢለው ዮሐንስም ይሄን ያክል ጊዜ በመርሳቱ ተጸጽቶ ዮሐንስም ይሄን ያህል ጊዜ በመርሳቱ ተጸጽቶ ተሳስቻለሁ በልሂድ ግብርህም ፈጽም ብሎት መላአከሞትም ሄደና ልጅቱን ቀስፎ አርጓል ዮሐንስም እቦታው ሲደርስ ቤተሰቦቿ ሲያለቅሱ ቢያገኛቸው አጽናንቷቸው ተመልሷል ቅዱስ ዮሐንስ አፈወርቅ ነገር ሃይማኖትን እጅግ አስፍቶና አምልቶ ያስተማረ እጅግ ሊቅ የሆነ የቤተ ክርስቲያናችን መመኪያ ነው በስሙ የተጠራውን ቅዳሴ ጨምሮ በጣም በርካታ ድርሰቶችን ደርሷል በቅዱስ ዮሐንስ አፈወርቅ ዘመን የነበረችው ጨካኟና አረመኔዋ ንግሥት አውዶክሲ ማስያ የደሃ ንብረት እየቀማች ትወስድ ስለነበር ቅዱስ ዮሐንስ አፈወርቅ ዘውትር ይመክራትና ይገስጻት ነበር አንድ ቀን አንዱ ደሃ ሄዶ ለዮሐንስ አፈወርቅ ነግሮት ሄዶ የደሃውን ንብረት መልሽለት ቢላት እምቢ ስትለው ከክርስቲያኖችም ህብረት እንዳትቀላቀል አሁን ገዛት ከግዝትህ ፍታኝ ብትለውም የደሃውን ገንዘብ ካልመለሽ አልፈታሽም ስላላት በከንቱ አወገዝከኝ አባት ያስተምራል እንጂ እንዲ ያደርግም እያለች ታስወራበት ነበር ለቅዱስ ኤጲፋኒዎስም ዮሐንስ ያለ አግባባው ግዞኛልና መታህ አስፈታኝ አለዚያ ሃይማኖት የንቀይራለው ቤተ ክርስቲያንንም አቃጥላለሁ ብላላከች ቅዱስ ኤጲፋኒዎስም ሄዶ ሰይጣን በልቦ አድሮባታል ያሰበችውንም ይፈጽምላታልና ለአገልግሎታችን እንቅፋት እንዳትሆን ፍታት ይለው ቅዱስ ዮሐንስም እምቢ አለው እሷን በየከተማው እየዞረች ተመልከቱ ዮሐንስ ኤጲፋኒዮስን ማወገዘው እያለች በውሸት ታስወራ ጀመር ኤጲፋኒዮስ እንዲህ ማለቷን ዋን አልሰማም ነበርና ከዮሐንስ ጋር በኋላ ተሰነባብተው ሊለያዩ ሲሉ ዮሐንስ ለምን በነገር ይገባህብኛል ኤጲፋኒዮስ አልገባሁም ቢለው በንግግር ሳይግባቡ ቀርተው ተጣሉ በዚህም ጊዜ ሁለቱም የሚሞቱበት ጊዜና የሚሞቱበት በምን አይነት ሁኔታ እንደሆነ ተገልጦላቸው አንዳቸው ላንዳቸው ትንቢት ተነጋግረዋል ዮሐንስ ኤጲፋኒዮስን ሄደህ ከቤተ ገባም ከመንገድ ላይ አንበሳ ሰብሮ ይገልሃል አለው ኤጲፋኒዮስም ለዮሐንስ የኔን ትላለህ አንተም እንጂ ደግሞ ተግዘህ በካሃዴዎች ተወግዘህ በአንጾኪያ ደሴት ታስረህ ተሰቃይተህ ትሞታለህ አለው በተነጋገሩትም ትምትንቢት መሰረት ኤጲፋኒዮስ ወደ ባአቱ ሲሄድ አንበሳ ገደለውና የአንበሳ ሆድ መቃብሩ ሆነለት ዮሐንስም በግዞት ታስሮ ብዙ ከተሰቃየ በኋላ ግንቦት አስራ ሁለት ቀን አረፈ ጨካኟና አረመኔዋ ንግሥት አውዶክሲያም ዮሐንስ ኤጲፋኖስን አውግዞት ወደ ሀገሩ አባሮት በመንገድ ላይ እንዲሞት አደረገው እያለች በሐሰት አስወርታ የቤተ ክርስቲያን ጠላቶች የሆኑትን ሰዎች ሰብስባ በሐሰት አስወርታ የቤተ ክርስቲያን ጠላቶች የሆኑትን ሰዎች ሰብስባ ዮሐንስን እንዲያወግዙት ካደረገች በኋላ በግዞት ታስሮ እንዲኖርና ተሰቃይቶ እንዲሞት አድርገዋለች የግንቦት ወርስ እንክሳር የቅዱሳን ታሪክ ወስብሀት ለእግዚአብሔር